ማንም ወንድ በህይወቱ የሚመኘው ሚስት ልትሆንለት የምትፈልገውን አይነት ሴት ነች። አፍቅሬ ያገባሁት አክብሬ ያገባሁት ባለቤቴ ነው። አንድ ቤት መሆን አንችልም። ሁለታችንም ይሄን አንደርስታንድ አድርገናል። እኔ ሜንታሊቲ ነው የምለቅላቸው በደስታ። አይዳ አንደኛ ወዳጇ ደውላ ደህና ነሽ ምታሳዝናት አሁን ያገባሁት ባለቤቴ ነች ልጆቼ ናት። በጣም ጓደኛ ነን አሁን ማለት ያው ትዳር አንዳንዴ መዝለቅ የማይችል መቀጠል የማይችል ትዳር ያስታውቃል። በጣም ተዋደህም እኮ ሳትጣላ ትለያያለህ ለመኖር ስትል። እኔ እና እሱ መሀል ያለው ይሄ ነው፣ ሌላ ነው የተለየ ኢሹ የለውም። በቃ አብረን አንድ ቤት መሆን አንችልም። ሁለታችንም ይሄን አንደርስታንድ አድርገናል። ግን ከዛ በኋላ እንደ አዲስ እንደ ጓደኛ ግን መሆን የቻልን ሰዎች ነን። በጣም በጣም አንደርስታንድ እንዳደረጋለን። በጣም ያዳምጣል። እያንዳንዱ እንቅስቃሴ ያውቃል። በግል ህይወቱ አልገባ፣ በግል ህይወቱ አይገባም። ይሄ ዲማርኬሽን እንደተሰመረ ማለት ነው። አለ መስመር። ይሄን ብላክ ኤንድ ዋይት አውርተንበት ተነጋግረን አልተጠላለን። ይጠላኛል ብዬ አላስብም በእርግጠኝነት። እኔም አልጠለውም። የልጆች አባት ነው። እነኝን የመሳሰሉ ከፊት ያስቀምጦ እንደዚህ በኩራት የተቀመጥኩት በሱ ምክንያት ነው። ስለዚህ ለሱ ክብር አለኝ። በዚህ እነኝን ፍሬ ስለሰጠኝ በጣም አመሰግነዋለሁ። ስለዚህ ትልቅ ትርፍ አለው እኔ ውስጥ። እሱም ባላገባ እነኝን የመሰሉ ልጆች አላገኝም። እንደዚህ አንደርስታንድ የሚያደርጉ እንደዚህ ነጻ የሆኑ ልጆችን አላገኝም ነበረ። በነጻነታችሁ ውስጥ ደግሞ የእሱም ኢንፑት አለበት። በነገራችን ላይ በጣም ያግዘኛል። ከጀርባ ሆኖ የሚያደርጋቸው ነገሮች አሉ ብዙ ነገር እና ሞር ለሁለታችን በጣም ኮንፈርተብል የሆነው ህይወት ይሄኛው ነው። ገብተዋል። በማሳደጉ እንኳን የተሻለው ነገር ይሄ ነው ለሁለታችን። እሱም ይህን አንደርስታንድ ያደርገዋል። ተመሳሳይ ባህሪ ነው ያለን። ከሆነ ጊዜ በኋላ የሚመጣ ነገር አለ። አንዳንዴ በእድሜ አነስ ባለ እድሜ ላይ የምታልፋቸው ህይወቶች አሉ። ባል አይገባህም፣ ብስለቱ ምንም ስለሌለ ከፍ እያልክ ስትሄድ ኩዌሽን የምታደርጋቸው ነገሮች አሉ። እነኛ ጥያቄዎች ሁለታችንም ጋር ሲመጡ ሁለታችንም በቃ አንድ አይነት ሆነን ገብተዋል እና በቃ ማይሆን ማይሆን። ከባለቤቴ ጋር ከተለያየ ቆይተና በጣም ጥሩ ባለቤት ነበረች። ባለቤቴ እንጃ ማንም ወንድ በህይወቱ የሚመኘው ሚስት ልትሆንለት የምትፈልገውን አይነት ሴት ነች። እኔ ምንም ቃል የለኝም እሷን ለማድነቅ። በጣም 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 እግዚአብሔር ሰው ነች፣ ትዕግስተኛ ነች፣ በጣም ብልህ ነች፣ በጣም ትዳሯን አፍቃሪ ነች። ሺ ዋዝ ኤቭሪቲንግ ፎር ሚ። በጣም ነበር የምንዋደደው። የፍቅር ተምሳሌት ነች፣ ዘውድ ነች፣ በቃ የባል ዘውድ ነች። እግዚአብሔር አመጣ፣ እግዚአብሔር ወሰደ፣ በቃ ተለያየን። ከዛ በኋላ ወደኋላ ማየት የለም። እሷም ሌላ ህይወት ውስጥ ነው ያለችው፣ እኔም እንግዲህ ሌላ ህይወት ውስጥ ነው ያለሁት አሁንና ሁሉ ጊዜ ለሷ ጥሩ ነገር ከመኘት በስተቀር የምታስበው ሁሉ እግዚአብሔር እንዲያሳካላት በደስታ እንድትኖር ሁሉ ጸሎት ነው ለባለቤቴ። በጣም ጥሩ ሴት ስለነበረች በፊት ምን ነበር ምለው እኔና ነዋይ ተለያይተናል ግን አልተፋታንም ነበር ምለው። እሺ አሁን ደግሞ ተፋተናል ግን አልተለያየንም። በዛ ይቀየርልኝ። ሁለቱም በጣም ልንለያይ አንችልም፣ ምክንያቱም ወልደናል። ነዋይ እኔ ከልጅነቴ ጀምሮ ማቀው እንደምን ምን ብዬ ልንገር፣ በቃ ከቤተሰብ በላይ አሳድጎኛል። ስለዚህ ከእሱ ጋር መለየት በጣም መለየቱንም አልፈልገውም፣ አንለያይም እስከ መጨረሻ ድረስ። ግን እሱ አሁን የራሱን የሆነ ቤተሰብ አለው፣ ልጆችም ወልዷል። ልጆቹንም በጣም ነው የምወዳቸው። እንደውም እሱ ጋር ሄጄ ልጆቹን በምጠይቅበት ጊዜ ተደብቄ ነው የምወጣው፣ አለቅሳለሁ። ያ የልጆቹም እናት አመል ትባላለች። በጣም ነው የምወዳት። ስልክ በቀን በቀን ነው የምናወራው። እናቴ ነው የምትለይ። የነዋይ ልጅ መውለድ ወይ ደግሞ የነዋይ ሌላ ሰው ጋር መሆን እኔን አይከብደኝም፣ ደግሞ ያስደስተኛል። አንደኛ ነገር እኔ እሱን ደስታ ነው የምፈልገው፣ ደስተኛ እንዲሆን ነው የምፈልገው። የስኳር ህመምተኛ ነው እና ነው በፖለቲክሱም በምኑም ዲፕሬሽን ውስጥ እንዲገማም አልፈልግም እና ይሄ እሱን ያስደስቷል ብዬ ነው የምገምተው። እሱን ደስ ሲለው እኛም ደስ ይለናል፣ ልጆችም ደስተኛ ናቸው እና ምንም ቅር አይለንም እና በሱ ኑሮ እኔ ደስተኛ ነኝ። ግን አሁን ደግሞ የተለያየ ነው። እኔ እና እሱ ተጣልተን ወይ አስቀይሞኝ ወይ አስቀይሜ ሳይሆን ያው እኔ የምኖረው አሜሪካን ሀገር ነው። እሱ አገሩን ስለሚወድ አገሩ ላይ ስለመጣ ረዘም ያለ ጊዜ መለያየት ስለተፈጠረ እንዲያን ነገሮች አይፈጠሩም ብዬም አልገምትም። አም ሃፒ ፎር ሂም። ስለዚህ ተፋታችኋል ግን አልተለያያችሁ? አዎ ልንለያይ አንችልም። ግን ሌላ ይሄ ፍርድ ቤት ምናምን የምትለው እኔ እሱ አያስደስተኝም፣ ምክንያቱም
ሰው ከልጅነት ጀምሮ ተዋዶ ተጋብቶ ወልዶ በችግር ጊዜ ወይ ደግሞ አለመስማማት አለመግባባት በሚመጣበት ጊዜ ፍርድ ቤት የሚሉት ነገር እኔ በፍጹም ደስ አይለኝም። አንደኛ ነገር የቢዝነስ ትዳር ነው እንጂ ቢዝነስ አይደለም። አዎ እና በቀጥታ ወደዛ መሄድ ማለት ደግሞ ቤት ውስጥም ቁጭ ብሎ እኮ ተነጋግሮ በቃ እኔና አንተ አልተግባባንም ወይ ደግሞ እኔና አንቺ አልተግባባንም ያለንን ንብረት እዚሁ እንካፈል ወይ ደግሞ በምን አይነት ሁኔታ ችግራችንን እንፍታው ብሎ መነጋገር ይቻላል። ወደ ጠላትነት መቀየርም አያስፈልግም። እስኪ ፎቶ ላይ ሳይሽ ንዋይ አንቺና የንዋይ አዳዲሶቹ ልጆች ግን ደስ የሚል ቤተሰብ በቃ ስትመጫው ለምሳሌ አራት አምስት ሻንጣ ለልጆቹ ሁሉ ልትዘሽ ትመጫ። በጣም ነው የምወዳቸው ከልብ። እንደውም አሁን ነው በልጄ ህመም በጣም ብዙ ነገር አሳልፌያለሁ። ኦልሬዲ ነው እና ወደዛ ማውራት አያስፈልግም። እሺ እና እሷ ሁለት ወንዶች ልጆች ስትወልድኝ በቃ ሰው ሰላም ነው ያገኘው ነው መሰለኝ። ወይ አም ሲሪየስ። እና አሁን ደግሞ አንድ ሴት ድገሚልኝ ብያታለሁ። በእውነት ነው መለ ከልቤ ነው የምወዳት። በቃ ደግሞ የመጨረሻ ጥሩ ልጅ ነው። አይኖር አልኖረ እኔ ዝም ብዬ ነው ቤት የሚሄደው። ልክ ስመጣ ጋቢ ታለብሰኛለች፣ ቡና ታፈላልኛለች። ስንደዋወል በቃ ወድሻለሁ እናቴ ነሽ ነው የምትለኝ። ነዋይ ግን አሜሪካን ሀገር ሲመጣ እኛ ጋር የሚያርፈው ሁልጊዜ። ተለያይታችሁ? አዎ የሙዚቃ መሳሪያው እንዳለ ነው። ገና ነዋይ መጣሁኝ እመጣለሁ ብሎ ሲል እኔ እሱ የሚወዳቸው ምግቦች ነው ለጤናው የሚስማማው ምግቦች ገዝቼ ነው የምጠብቀው። ሲመጣም እኔ ነኝ ኮክ ማድረግለት። አሁን ደግሞ ከወለደ በኋላም ከልጆቹም ጋርም ከባለቤቱም ጋርም እኔ ጋር እንዲመጣ የምፈልገው እኔ ሜንታይቴ ነው የምለቅላቸው በደስታ። በህይወቷ ውስጥ አይዳ አንደኛ ወዳጇ ደውላ ደህና ነሽ የምታሳዝናት አሁን ያገባዋት ባለቤቴ ነች፣ ልጆቼ ናት። እኔ አንድ ነገር ስለ እሷ የምናገረው እስከ ዛሬ ድረስ ዘመድ ብላ ስደውል እንኳን ሰምቼ አላቅም። እሷ የምደውለው አይዳ ጋር። የሚገርም እኮ እንደዚህ እኮ የለም በእውነት። ብዙ እውነት ነው የምላቸው እናቴ ስዘጋ ደግሞ ወድሻለሁ ብላኝ ነው የምዘጋው። ደስ ይላል። ከልብ እኔ ወዳታለሁ በጣም እጅግ በጣም በጣም ይገርመኛል። እኔ እንደው በእውነት ነው የምልህ እንደው ቀድሞ ነገርስ ኢትዮጵያውያኖች እንደዚህ በስለዋል ወይ እንዲህ አድገዋል ወይ ብለህ እስክትል ድረስ እሷ ራሷ ለእሷ ያላት ሪስፔክት ተስፈቃ ፈሪ ሆና ታናሽ ሆና በቃ በእውነት ነው የምልህ ይሄ እኮ መታደል ነው። እግዚአብሔር ይመስገን። አሁንም አሪያም ብቻ እንደ መኖር መጥፎ ነገር የለም። በጣም ዲፕሬስድ ሆንኩ። እጅግ በጣም መጻፍ ሁሉ አልቻልኩም። ይሄንን ማማክረው ዞር ለሷ ነው። አይዳ ወንድ ያለ ሴትና ቤት ያለ ምሰሶ ይወድቃል፣ ይናዳል፣ ይጋደማል ፈርሶ የሚል ማዳን ሰው እና ወንድ ልጅ ብቻውን በእግዚአብሔር ቃል ኪዳንም መኖር የለበትም። ሀሳቡን የምትጋራው ሲገባ እኔ ደግሞ እሷን እጅ የለመድኩ ነኝ። በእውነት ነው መለስ ስገባ ትንሽ ነገር አዘጋጅታ የምታጎርሰኝ። ታዲያ ከዚህ ሁሉ ኢትዮጵያ አይዳ ምን ይሻላል አትመጭም? አይ እንዳታስበው ነው። ታዲያ ምንድን ነው መላው? ኢትዮጵያ እኮ የቆንጆዎች ሀገር ነች። እንኳን አንተ ዘፋኙ ማንም ሰው ጓደኛ ይኖረዋል እና አለችኝ። እንግዲህ ስንት ዓመት ጠበቅኳት አይዳን? ከአስር ዓመት በላይ ጠበቅኩ። በጽናት በጣም እጅግ በጽናት እንደ ልጃችን ስም በጽናት ነው የምንላት ሴት በጽናት ነው አይደበበ ተብላ ነው ስሟ። አሁን ዲና ያለች በጽናት 10 ዓመት እኔም ጠብቄ እንግዲህ አይዳም ይኸው ከልጆቹ ጋራ ኖራ መጨረሻው ላይ እንዲሁ ብቻው መሆን የለበትም። አሁኗ ልጅ ደግሞ እኔ ደግሞ የምፈልገው የምትፈልገውን ሰው ነው ያገኘው ነው። አይ ልጆቼን አሁን ሁለቱንም አቅፋ ጡቷን ሁሉ ልታጠባቸው ትሞክራለች፣ ልትወስዳቸው ትፈልጋለች። በእውነት ነው የምልህ እና በየቀኑ ደውላ ልጆቹን ብቻ ድምፃቸውን አሰማኝ ነው የምት በእውነት ስልኳን ብታየው ሙሉውን የኔ ልጆች ነው። ትዳሬ መፍረስ ከባዱ ጊዜ ነበር ለእኔ። እንደ አንዲት ኢትዮጵያዊ ሴት በቤተ ክርስቲያን እንዳደገች ክርስቲያን ቤትሽ ሲፈርስ ከባድ ነው፣ እንደ ሴት ይከብዳል። እና ከባድ ጊዜ ነበር እሱ።
ፓብሊክሊ ደሞ ዲል ስታደርጊው ሱም ትንሽ ከበድ ይላል ግን እግዚአብሔር ታላቅ አምላክ ነው ሁሉ ነገር ያልፋል እሱ ከባዱ ጊዜ ነበር እኔ ስራ አይከብደኝም በስራ ብዙ ጣውረድ አሳልፍ ያለው ከስር ያለው ታምም ያለው ወድቅ ያለው ተነስቻለሁ እግዚአብሔር ይክበር ይመስገን ምንም በስራ ነኝ ምንም ማማረው የለኝም ከዜሮ ተነስቼ ከስክራች ከባዶ ተነስቼ ያከበረኝ አምላክ ስላለኝ ብዙም ስራ አያስደንቀኝም በስራም ብዙም ስትረስ ዳውት አልሆንም የጭንቀት ጊዜያቶች አሉት ያው ስራሽ ላይ ታቂዋለሽ የኛን የአርት ኢንዱስትሪ ከባድ የሚሆንባቸው ጊዜያቶች አሉ ግን ያንሐል ወደ ውስጥ ያላስቀባው መፍትሄ ነው የምፈልግለት ለሚያጋጥሙ ችግሮች ሁሉ ምን መፍትሄ ይምጣም ሚለው ላይ ነበር ይሄኛው ግን ከበደኝ ይሄኛው የህይወቴ አካል ነውና አንዱ የህይወትሽ አካል ተቆርሶ ሲወጣ ከባድ ነበርና ያ ነው ያ ተከባዱ ጊዜ ነበር የኔ እሱ ከባድ የተዘረዘሩት ምክንያቶች ሁሉ ያስቁኛል ሌዝቢያን ሆና ነው ሌላ ሰው ወዳ ነው ምናምንም ብስማ ማለት ለኔ አይደለም ለወዳጅ ለቤተሰብ ለሁሉ ሰው ማሰወርት ትችያለሽ እኮ ህጋ ያለው ነገር ይወርዳል ግን አንዳንዴ የሰው ክፋት ራሱ አስደንቆሽ ዝም ለምትዩ አሁን ደንዝጄ ነው ዝም ብዬ ያዩ ያለው እስቲ ይውጣላቸው ማለት የሚፈልጉት ሁሉ ብለው ይውጣላቸው ምትዩ ነገር አለ አይደል ኦፊሻል ምክንያት እንዴ ነው እንዲያ ነው ማለት አልፈልግም አንሶ ላይ ተጋፈፍኩት አፍቅር ያገባሁት አክብር ያገባሁት ባለቤቴ ነው የህይወት መንገድ አስማማንም ሞክረናል አልተሳካም ከዛ በዘለለ እንደዚህ ነው እንደዛ ነው የምለው ነገር የለኝም እኔ የተናገርኩትም ያወራሁትም ነገርም የለም የሚባሉት ነገሮች ሁሉ በራሱ መንገድ ሰው ኢንተርፕሬት ያደረገ የሚያወጣቸው ነገሮች ናቸው አንዳንዶቹ ግን ፍጹም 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 የሚያስደነግጡሽ ናቸው ከሌላ ሰው ጋር ሆና አግኝቷት ነው እሱ ቺት አርጎባት ነው ሌላ ሴት ወዶባት ነው እንደዚህ ሌዝቢያን በጣም በቃ የሚያስደነግጥ በፍጹም እንኳን ከኔ ስል ያው ህዝቡ ያቀኛል ስብእናዬን ያቀዋል 12 አመት እንግዲህ እያየ ይኖር ያለው በህዝብ ውስጥና እንኳን ከኔ ከማታቂው ሰው እንኳን የማይጠበቅ ማንነት ይሰጥሻል ሰውና እነዛ ሁሉ ፍጹም ፍጹም ውሸት ናቸው ሳይሆን የማይታሰቡ ናቸው ምንም እዛ ነገር ላይ ተገናኘው ጉዳይ አይደለም